ዶክተር አዲስ አስፋው ባላልሎኝ በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ካንገት በላይ ስፔሻሊስት ሐኪም ነኝ። ነስር እንግዲህ በስፋት በማህበረሰባችን ዘንድ የሚታወቅ ህመም ነው። ባለም አቀፍ ደረጃ ያንዳንዳችን ቢያንስ ከሁለት እስከ 3 ጊዜ በላይፍ ታይማችን ላይ ያጋጥመናል ተብሎ ይገመታል። ነገር ግን ሜዲካል አቴንሽን የሚፈልገው ወይም የህክምና እርዳታ የሚፈልገው 10% አካባቢ ያህል ነው የሚሆነው። ምክንያቶቹን ስንገልጽ እንግዲህ በህፃናትና በአዋቂዎች የሚላይ ይሆናል። ህፃናት ላይ እንግዲህ ከሁለት አመት እስከ 10 አመት ባሉት የእድሜ ክልሎች ላይ ነው ኮመንሊ የሚታየው። ምክንያቶቹም እንግዲህ ህፃናት በዛ እድሜ ከአካሎቻቸው ጋር የሚጫወቱበት ሚነካኩበት እድሜም ስለሆነ መዋጨር ይኖራል። ጥፍራቸው ሲያድግ ስፔሻሊ ጉዝ አካላትን መጨመር ይኖራል እና እነዚህ ነገሮች ህፃናት ላይ የተለመዱ ምክንያቶች ናቸው። እድሜያቸው ደግሞ ገፋ ባለ ሰዎች ላይ ማንኛውም አይነት የአየር መቀየር ሊሆን ይችላል። የሰውነት የአፍንጫ የውስጥ ቅርጽ ልዩነት ሊሆን ይችላል። ዋና ኮዙ እንግዲህ የአፍንጫችንን የውስጠኛውን ክፍል ሸፍኖ የሚገኝ የስትራክቸር መድረቅ ነው። እንግዲህ ያዛ የመድረቅ ምክንያቶች ብዙ ናቸው። እንዳልኩት የአየር መዛባት ስፔሻሊ ሂዩሚዲቲው የቀነሰ አየር ቀዝቃዛ አየር ሊሆን ይችላል። ሂዩሚዲቲው በጣም ቀዝቃዛ ደረቅ የሆነ አየር ለዛ ያጋልጣል። ሌላው ደግሞ እነዚህ ኮመንሊ የሚወሰዱ መድኃኒቶች አሉ። እንደ አስፕሪንን ጨምሮ ለማስታገሻ የሚወሰዱ መድኃኒቶች ለነስር ያጋልጣሉ። ግፊት፣ ከፍተኛ የደም ግፊት ዳይሬክት ኮዝ ሪሌሽን ባይኖረውም ለረጅም ጊዜ የቆየ የደም ግፊት የደም ስሮችን መላላት ስለሚያስከትል በቀላሉ የነስር ተጋላጭ ሊያደርግ ይችላል። ሌሎች ደግሞ ከዚህ ከፋ ያሉ ምክንያቶች አሉ። የደም ካንሰርን ጨምሮ ሌሎች እንደዚሁ ተፈጥሯዊ የሆኑ የደም ስር መዛባቶች የደም ስር ቅርጽ መቀያየሮች ነስር ሊያመጡ ይችላሉ። ሌላው ደግሞ ኮመንሊ ኢንካውንተር የምናደርገው ነገር ጉዳት ነው። ስፖርታዊ ጉዳቶች ሊሆን ይችላሉ፣ ወይም ደግሞ የእርስ በርስ ግጭት ወይም ደግሞ አክሲደንት አደጋ ሌላው የነስር ምክንያቶች ናቸው ማለት ነው። ምን አይነት ሰው ነው የህክምና እርዳታ የሚሻው የሚለውን በምንገልጽበት ሰዓት ብዙ ጊዜ ነስሩ የሚከሰትበት ሰዓት ለአጭር ሰዓት ነው የሚቆየው። ብዙ ጊዜ ላይፍ ትሪቲንግ የማይባለው የደም የነስር አይነት ለአጭር ጊዜ የሚቆይ ነው። ከዛ በላይ ግን ፍሪኩዌንት ከሆነ ተደጋጋሚ ከመጣ በጀርባ ማን ጉሮሯችን እየወረደ የሚያስቸግር ከሆነ በአጭር ሰዓት የማይቆም ከሆነ ወይም ደግሞ በህክምና የተረጋገጠ ሌሎች እንደዚህ አይነት ተዛማች ህመም ያላቸው ሰዎች ወደ ህክምና እንዲመጣው እንዲያማክሩ ይደረጋል። ህክምናው በተመለከተ እንግዲህ ነስር ሲያጋጥመን ህክምናው በቤት ውስጥ ይጀምራል። ማንኛውም ታካሚ ማድረግ ያለበት ምንድነው? ወደ ታች ዝቅ ብሎ ቢያንስ ለ5 ደቂቃ በለስላሳውና በጠንካራው ያፍንጫችን መካከል ለ5 ደቂቃ ጥርቅም አድርጎ መያዝ፣ ጎንበስ ብለን እንደዚህ ወደ ኋላ ማንጋጠጥ አያስፈልግም። በ5 ደቂቃ ካልቆመ ተጨማሪ 10 ደቂቃ መጨመር ያስፈልጋል። ተጨማሪ 10 ደቂቃ እንደዛው ይዘን እስከ 10 ብዙዎቹ ከ100% ማለት ይቻላል በ15 ደቂቃ ሚያዝ ህክምና ይቆማል ማለት ነው። እንደዛ ካልሆነ በዛ ካልቆመ ለተጨማሪ ህክምና ወደ አቅራቢያቸው የሚገኝ ሆስፒታል ማቅናት ያስፈልጋል ማለት ነው። ከዛ በተጨማሪ እንግዲህ ቀዝቃዛ ውሃ ወይም ይሄ በረዶ ማድረግ ይመከራል። ምክንያቱም ያ ነገር ደም ስራችንን ስለሚያቆማጥረው የመንሰር ነገሩን 100% ባይባልም ያግዘናል ማለት ነው።